rebuke this demon. Okay. ከማጋኖች ሴት የመጣችሁ ምንድን ነው ግን ህመሟ? በቃ እንደ ውሻ ነው ያረጋት። አ ካዳሚ ነህ? ካዳሚ እስኪ ስማ ድምጽን አሰማኝ እስቲ እንደ ውሻ። መሬት ላይ ያሳየኝ እስቲ። አዎ ስፒሪት ኦፍ ዶግ። አዎ ምንጃ ለሚ ሞጆ ነው ያሰራብኝ ለሚ ይባለው ጠንቋይ ግን እኔ ነብይ የሆነ ዲሞን ይፈልጉ እንደ ካዳም ይሆናሉ። እኔ አልፈልግም ብዬ ከዛ እኔን ጥፍም በዛ እግረን እጀን አሰሩ። ከዛ አሳበዱ እንደዚህ አሰሩ። አዎ ከዛ አሳበዱ ሜዳ ላይ ወጣ። ስሙን ይዤ መጥቻለሁ። ይዘሽ ለስቲ እየሮጥሽ ዛሬ አታጋዲ አቦሶፎ እሆ ሲፈ እንዳለ ይሄ ሁሉ የተጻፈው የተያዙ ሰዎች ናቸው። አዎ ስሙ ማን ነው ጠንቋዩ? ይሄ ለሚ ካሳ። ምን አረካት አንተ? ምን ያላረኳይ ነገር ይዳናል። አዎ ምታታ። አዎ ሜዳ አላቀሰልከኝ። ኖ ኖ ኖ ኖ ከማጋኖች ሴት የመጣችሁ ነይ እስቲ። ካንቺ ጋር የመጣችሁ እሷ ምንሽ ነች? አንድ ሀገር ልጅ ነች። እሷ ምንድን ነው የሚያረጋት? ድግምት ቤት ነው ያቆየት። ድግምት ቤት ነው ያቆየት። ጠንቋይ ቤት። ጠንቋይ ቤት። የት ነው ጠንቋይ ቤቱ? ቅርብ ጊዜ ነው የታወቀ ነው ከእሷ ጋር እና ጠንቋይ ቤት ነው የምትኖረው? እሷ ኑሮ እዛ ነው እና ጠንቋዩ ጋር ነው የምትኖረው? ምንድን ነው ግን ህመሟ? በቃ እንደ ውሻ ነው ያረጓት። እንደ ውሻ። ና እስኪ ና ና። ይሄ ወንድሟ ነው። እሺ እዛ ጋር ሄዱ ሁለታችሁም። ነይ ሂጂ አንቺ እዛ። እና ጠንቋዩ ምን ይለኛል ትላለች? ነገረችሽ? ብዙ ነገር ስታወራ ነበር። ምን ምን አለችሽ? እስቲ ንገሪ። እንደ ውሻ ነው ያረገኝ አለች። እንደ ውሻ? ምን ጩህ ይላታል ወይስ ውሻ ያረጋት? እሱ ራሱ እንደ ውሻ አርጓታል። አዎ ዋው ትላለች። አዎ አሃ። ጠንቋዩ ነው እንደዚህ ያረጋት? አዎ። ካዳሚ ነህ? ካዳሚ። እንደ ውሻ አተር? አዎ እንደ ውሻ። ማሳበደ። እስኪ ስማ ድምጽን አሰማኝ እስቲ እንደ ውሻ። እስኪ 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 ልቀቀው ልቀቀው እስቲ ያሳይ። መሬት ላይ ያሳየኝ እስቲ። አዎ ስፒሪት ኦፍ ዶግ። ያህያ ሞ ተነስ አንተ። ያው ጠንቋዩ ውሻ አርጓታል፣ አህያ አርጓታል። ምን ያላረጋት ነገር የለም። ኦኬ ሎክ ሄር ሎክ ሰዓት አልቋል አሁን። Your time has expired. ነቢያቶቹ መጥረስ ነው የምፈልገው ነኝ። የደደብረ ብራት ተልካል። ደጋሚ ነኝ። አሃ ተደጋሚ ነህ አንተ። እዩ ዱፋን ዶም እሷን እንግዲህ ያ። ኦኬ ለሰን ነቢያቶችን ለመጨረስ ነው የተላከው። ኦኬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ፍሪ አውት ማይት ነው ፍሪ ክብር እስቲ ጭብጨባ ያለው የታል? ተነሺ እቴ ተነሺ። ማን ነው ስምሽ? አይዞሽ ያ አይዞሽ። ማን ነው ስምሽ? ስምሽ ማን ነው? አልማዝ ተፈተሻል። እንኳን ደስ አለሽ። እልልታ አምጫ። እልልታ አታውቂም? ያ ኖ ለጌታ ለኢየሱስ ክርስቶስ ብቻ ነው የሚሰገደው። ማን ነው ስምሽ? ስምሽ ማን ነው? አልማዝ እቺ ምንሽ ነው? እሷ እቺ ጓደኛዬ ናት። እዛ ነብዩ እሱስ ወንድሜ ነው። ኦኬ እንኳን ደስ አላችሁ በልና እቀፏት። አረ ኢየሱስ ክርስቶስ የተባረከ ይሁን። አሜን አሜን። ሶስታችሁ መቀባት ትፈልጋላችሁ? አንተ መቀባት ትፈልጋለህ? አንቺ መቀባት ትፈልጋለሽ? እስቲ ቆይ ከተጣው ወጣ ምን አብጀ መንገድ ላይ ነበርኩ። ሶስት ወር ሆኖ
ቀዳሚ ዋላ ወለቁ ከዚ ባቀኔ ቸርች ውስጥ ማለት ነው እየተበቱ ያለ ለሶስት ወር እብድ ነበርኩ አለች እኔ አብጄ ማለት ነው አይዛ አጃ ምንጃር ምንጃር ለሚ ሞጆ ነው ያሰራብኝ ለሚ የሚባለው ጠንቋይ ከዛ ደብረ ብርሃን ነው ያሉት ከዛ እኔ ሹመት ተወጥቼ ካድም ነበርኩ ናገ ቀጠሮ ነበር ግን እኔ ነብይ ሆኖ ዲሞኒ ይፈልጉ እንዴት ካዳም ይሆናሉ እኔ አልፈልግም ብዬ ከዛ እኔን ጥፍም በዛ እግረን እጄን አሰሩ ከዛ አሳበዱ እንደዚህ አሰሩ አዎ ከዛ አሳበዱ ሜዳ ላይ ወጣ ማንም የለም ከየት ሀገር ነው የመጣሽው አንቺ መጣ እኔ ደቡብ ቦንጋ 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 ነበር እሱ ልጅ ነው ይሄ ወንድም እኔን አሙኛናል እጥም ደሞ እንትን ውየት እንደሆነ ስለዚህ ስራ ቦታ ነበረ ቸርች ነው የተገናኘ አሁን አንቺ ይሄንን ይሄ ለሚ የሚባለው ኦኬ በነገራችን ላይ አንድ ጠንቋይ የቅዱሳን ሁሉ ጠላት ነው ያዙ እጆቻችሁን ማጋዲ አቦሶ ፕሮዲያ ነው ቆይ ቆይ ስሚኝ እ ሲሙን ይዤ መጥቻለሁ ይዘሽ ነይ እስቲ እየሮጥሽ ዛሬ አጋጋዲ አቦሶ ፖ ፕሊስ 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 ራን ሻራላ ቸርች ላይ ነው ያለው እሆ ጽፌ እንዳለ በፊትም ተቀብጨ ተነስቼ ነበርኩ ከዛ ሰዎቹ ነቀፈታ ሲያነሳ አገሬ አጎልጎልን ተውኩ ሸልነት ገባ ቡና በጥፈራ ሲገባ ከዛ ሰው ዮጋ ሲሄድ በቃ ይሄን ሁሉ ነገር አይና አበላሽ ይሄ ሁሉ የተጻፈው የተያዙ ሰዎች ናቸው አዎ ከዛ በቃ ስሙ ማን ነው ጠንቋዩ ይሄ ለሚ ካሳ የነሚ ኖረው ሞጆ ሞጆ እኔ ያለው ምንጃር አገር አንቺ ምንጃር ነው አዎ ምንጃር ሞጆ ነው የሚኖረው ሞጆ ውባዲስ ኦኬ እጃችሁን አንሱ ኢየሱስ ዳፊጋ ጎሳ ባዳፈ ኢየሱስ በናዝሬቱ ጌታ በኢየሱስ ስም ኢየሱስ ለሚ ላይ ያለውን የጥንቆላ መንፈስ በናዝሬቱ ጌታ በኢየሱስ ስም ሰበርካ አሜን ሃሌሉያ አሜን ሰበርካ አሜን በናዝሬቱ ጌታ በኢየሱስ ስም አስቸኳይ በኢየሱስ ክርስቶስም የኢትዮጵያን ህዝብ በረከት የሚበላ የጥንቆላ መንፈስ ሰብር ያለው አስቸኳይ ይዘው ተመጣለ አሜን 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 የልጅሽ ነው ልጄና እኔም በእህም ፎቶ ሶስት ቀን አሳድሮ ነው የሰጠ ልጄ ልጄና ሶስት ቀን ሶስት ቀን አስ መፈታት አለባችሁ ለምን መሰለሽ እነኚህ ራሱ ታስረዋል የታሉ ልጆቹ ግን ኢየሱስ የለም አንድ ብቻ ናት ያለች እሷና እኔን አንድ ላይ ነው ያስደገመ እኔ እዚ ሲታመም ገጠር ታማለች አለ ኦኬ ጆቻቹን ዘርጉ ልጆቹ አይፈቱ ልጆቹ አይፈቱ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አይ ፕሮፌሳይ ራይት አት ዲስ ሞመንት የእግዚአብሔር እሳት በኢየሱስ ስም ልጆቹን ሁሉ ፈታው አሜን ዜ አር ፍሪ ይስ አሜን አሜን look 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 samoy anchin zare qaballo amen qaballish amen amen alalshim tanish amen tiqabachi set lemen meselachu saw yegziaber qabat layo lay kalelle betam attack yiderega yitqal selezi egziaber amlak yiqabasha amen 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 thank you jesus abba let the anointing came upon all over her body. Thank you, Jesus. She's anointed. Hallelujah. አሁን የእግዚአብሔር ቅባት በላዋ ላይ ነው። ጨለማ በላዋ ላይ አይሰራም። አሜን። እስኪ አንድ ሰው ኦ ሪባኒ ሻካሩ ቫጌዲያ ቦሶ ክሎፕሮዲያም። አሃ አልማዝ አልሚ አልማዝ almas almas anchi nesh can i prophesy je bagadiyama i see an almas emi germo neger ahun zi yallo yegziaber menfes aynochen kefto e lemmi yemibalo so yeyazo bet ust almas yemibalo beesat siqatalay you are free forever amen ye what yallo elenta kesiba kever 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 የሚውጣውን ፈልጎ እንደሚያገሳ አንበሳ ሄሎ ሄሎ ዙሪያ ዙሪያን ቢያንዣበብ ሰላሜ ደርሶ ሊነሳ መጣ ከሰማይ ወረደ ነደደ የአባቴ ቁጣ ወይኔ ወይኔ በሳት ቀጠሮ ቀጠረኝ ጣላ እስቲ ሽብሸባ ያለው ዝግበል
ስልጣን የለውም በኔ ላይ አለቃ ይሆንም የበላይ እንዲያው አይደለም አቋደዴ ለሰለምሽል ወራላ ስልጣን የለውም በኔ ላይ አለቃ ይሆንም የበላይ እንዲያው አይደለም አቋደዴ በመስቀል ሞት ነው አንድ ሰው ጮሆ ኢየሱስ ይበላ ኢየሱስ ያድናል በሎ ያድናል ኢየሱስ ይባረክ አልሚዬ ከዚህ በኋላ አንቺ ለዘላለም ተፈተሻል አሜን እግዚአብሔርን አመስግኚ አሜን በኢየሱስ ስም ፋይናንስሽ ተለቀቀ አሜን ገንዘብሽ ተባረከ አሜን ነይ ሰብስቢ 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 ታንክ ዩ ጂሰስ ታንክ ዩ ጂሰስ ታንክ ዩ ጂሰስ ኢየሱስ ክርስቶስ ጌታ አሜን አላላችሁ የሚያምን ሰው አለ እዚህ ውስጥ ኦኬ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።